በሌሊትም በማታም ባደረግነው ቁጥጥር ከ900 በላይ ተሽከርካሪዎች ነው ደንብ ተላልፎ የተገኙት። ሞተር ሳይክሎችንም ተሽከርካሪዎችንም ይጨምራል። ይሄ ደግሞ በሀገሪቱ በከተማው ላይ ያለውን የአደጋ ቁጥር ከፍተኛ ያደርገዋል። ሌሎች በተሽከርካሪዎች ውስጥ ደግሞ ተጨማሪ ህገወጥ ኮንትሮባንድ፣ ህገወጥ መሳሪያ እና ሀሺሽ እና ሌሎች ተያያዥ ጉዳዮችንም በዚህ የያዝንበት ሁኔታ ነው ያለው። በዚህ ዘመቻ በዛሬው ዘመቻ ባለፉት 2-3 ቀናት ከብሔራዊ መረጃ ጋር ባደረግነው የቁጥጥር ስራ ከ56 በላይ ክላሽንኮቭ፣ ከ9800 በላይ ጥይት በቁጥጥር ስራ አውለናል። ይሄ አጠናክረን እንቀጥላለን። አሁንም በተጨባጭ መሬት ወርደን ህብረተሰቡ ከመቼውም ጊዜ በላይ ሰላም እንዲሰማው የምናደርጋቸው መደበኛ የህግ የማስከበር ስራዎች እንደጠበቁ ሆኖ ድንገተኛ ፍተሻዎችና እንደነዚህ አይነት በየጊዜው ቼክ ፖይንቶች እያደረግን ደንብም ህገወጥነትንም የመከታተል ስራ ነው እየሰራን ያለን። ህብረተሰቡ እንደተለመደው የተጠናከረ ትብብሩ እንዲያደርግልን ነው የምንፈልገው። ህብረተሰብ ተሳትፎ ካለ ህብረተሰብ ተሳትፎ ወንጀል መከላከል ስራችን ምንም ያህል ነገር ቢሆን ሊሳካ የሚችልበት ሁኔታ ነው የሌለው። ስለዚህ ይህንን መነሻ በማድረግ እንግዲህ የወንጀል መከላከል ስራው ህብረተሰባችንን ለማሳተፍ ህብረተሰባችን የህግ የበላይነት እንዲከበር ይፈልጋል። ምንም አይነት ኮሽታ በአዲስ አበባ ውስጥ እንዲኖር አይፈልግም። ይህንን ወቅቱ የተፈጠረውን የፖለቲካ ሁኔታ ተጠቅሞ ለህገ ወጥ ስራ በርካቶች የተለያየ ተግባሮቶች እየተገኙ ነው። ይህንን የማስቀጣት ስራ፣ የህግ የማቅረብ ስራዎች አጠናክረን እየቀጠል እንሄዳለን። ህብረተሰባችን እንደመቼውም ጊዜ አሁን መጠቆም ጀምሯል። ወደ እኛም ቢሮ እየመጡ የተለያዩ ጥቆማዎች እያመጡልን ነው። በዚህ አካባቢ ይሄ ይከናወናል፣ ሀሺሽ እዚህ ቤት ይሸጣል፣ አደንዛዥ እዚህ ነከሌ ያመላልሳሉ፣ ዶላር ነከሌ እንደዚህ ያደርጋሉ የሚል ህገወጥ ስራዎችንና ከዚህ ጋር የተያያዙ የመሳሪያ ነጋዴዎች በተያያዘ እየፈጸሙ ያሉት ነገሮች እኔ ህብረተሰባችን አሁንም ይህንን አይነት ጥቆማ እየሰጠን ያሉ ይሄ ተጠናክሮ እንዲቀጥል እንፈልጋለን።